በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጥቂት ግለሰቦች በፈጸሙት ስህተት የተነሳ ሐምዛ መገደላቸውን ነብዩ ሰለላሁ ዐለይሂ ወሰለም አወቁ። የእስልምና ፈርጥ ስብናዎች በጦርነቱ ትርምስ ተቀጠፉ። የነብዩ ክቡር ደም እንደ ጎርፍ ፈሰሰ። ጥርሳቸውን በብረት ተቀጥቅጦ ተሰበረ። ነብዩ ሰለላሁ ዐለይሂ ወሰለም በከባድ ሐዘንና የህመም ስሜት ተውጠው ቀሩ። በዚህ አሳዛኝ ወቅት ነብዩንና ሙስሊሙን ለህመምና ለሞት የዳረጓቸው የተራራው ባላደራዎች ምን ይስማቸው ይሆን? ነብዩስ ምን ፍርድ ይወስኑባቸው ይሆን? ነብዩ ብቻ ሳይሆኑ ኢስላም በራሱ አጎቱን ሰይዲና ሐምዛን አጥቷል። ነብዩ ሰለላሁ ዐለይሂ ወሰለም የጠርሰመማቸው እየወዘወዛቸው ደም የሚያስለቅስ ስቃይ ውስጥ ገብተዋል። እነዚህ የጦር ወንጀለኞች የፈጸሙት ስህተት ፍርዳቸውን በመጠባበቅ ላይ ናቸው። ያላህ ነብይ ቢቆጡ ሺ ምክንያት አላቸው። ሞት ቢፈርዱባቸው እንኳን ፍርዳቸው ፍትህ ነው። ይሁንና አላህ ሱብሃነሁ ወተዓላ ከሰባት ሰማይ በላይ እነዚህን ሰዎች ፍርድ በራሱ በየነ ለነብዩም እንዲህ ሲል አሳወቃቸው። ካላህም በሆነች ሮታ ለዘብክላቸው አመለ መጥፎ ልበደረቅም በሆንክ ኖሮ በዙሪያህ በተበተኑ ነበር። ከነርሱም ይቅርበል ለነርሱም ምህረትን ለምንላቸው በነገሩም ሁሉ አማክራቸው። ሱብሃንአላህ ለዚያ ሁሉ ጥፋት ሰበብ የሆኑትን ሰዎች ጉዳይ በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ያጎታቸውን ሐምዛን ረስተው የጠርሳቸውን ህመም ችላ ብለው ይቅር እንዲሏቸው ታዘዙ። ከልብ የሆነ ይቅርታ። ይቅርታውን ለማጎልበትም ነብዩ ለራሴ ብለው ከመደቡት የዱዓ ሰዓት ቀንሰው ለነዚህ ወንጀለኞች እንዲለምኑላቸው ቀጭን ትእዛዝ ተሰጣቸው። እንዴት ያለ ነገር ነው! ነብዩ የጥርስ ህመማቸው በወዘወዛቸው ቁጥር ወንጀለኞቹን ይረግሟቸዋል ተብሎ ሲታሰብ፣ እርሳቸው ግን ከማይመለሰው ዱዓቸው ውስጥ ከተቷቸው። በመቀጠልም ወደፊት እንደ እሁድ አይነት ጦርነት ቢካሄድ እነዚህ ወንጀለኞችን ዳግም ለሐላፊነት እጫቸው ሲል የአላህ ብይን ያትታል። በመሆኑም ግለሰቦቹ ዳግም ለኢስላም አንዳች ቁም ነገር ለማበርከት ቁርጠኝነት ይዘው ለጥፋታቸው ይቅርታ ለወንጀላቸው የነብዩን ዱዓ ተሸልመው ወደ ቤታቸው ተመለሱ። ውድ አድማጮቻችን የዛሬው ፕሮግራም ይህን ይመስል ነበረ። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።